ከኢትዮጵያ የወንጌል አማኞች አብያተ ክርስቲያን ካውንስል የተሰጠ ጋዜጣዊ መግለጫ። ኢትዮጵያውያን የወንጌል አማኞች ከ17ኛው ምዕት ዓመት ጀምሮ የክርስቶስ ኢየሱስን ወንጌል ሲሰብኩ ሲያስተምሩና አብያተ ክርስቲያናትንም ሲያቋቁሙ እንደኖሩ ግልጽ ነው። ወንጌላውያኑ በታመኑበት አምላክ በእግዚአብሔር ላይ በመደገፍ የወንጌሉን እውነት በፍጹም ድፍረትና ጽናት ለሕዝባችን አውጀዋል። በመሆኑም ብዙዎች የክርስቶስ ኢየሱስን አዳኝነት በእምነት ተቀብለው የቤተ ክርስቲያን አካል ሆነዋል። እነሆም በእነዚህ ረጅም ዓመታት ውስጥ በተደረገው የወንጌል አገልግሎት ምክንያት ከፍተኛ የንብረትና የሕይወት ዋጋ ተከፍሏል። አገልጋዮችና ምእመናን ለታመኑበት ወንጌል ተሰደዋል። ስለ ወንጌል ታስረዋል። ስለ ወንጌል ተንገላተዋል። ስለ ወንጌል ተደብድበዋል። አንዳንዶችም ስለ ወንጌል ተሰውተዋል። ይህ ብቻ ሳይሆን በገዛ ሀገራችን እንደ ሁለተኛ ዜጋ ተቆጥረን ተገፍተናል። አብያተ ክርስቲያናት መሆናችን በግልጽ እየታወቀ እንደ አንድ ጥቂቶች እንዳቋቋሙት ማህበር ተቆጥረን ከሀገራችን ህገ መንግስት ጋር በሚጣረስ ሁኔታ እንድንመዘገብና ምዝገባችንንም በየጊዜው እንድናድስ ተደርጓል። ይህ ሁሉ ቢደርስብንም ለእግዚአብሔር ቃል በመታዘዝ እኛ ወንጌላውያን የሰውን ሁለንተና ማገልገል በሚለው መሰረታዊ መርሆ ላይ በመመስረት ሰፊ የማህበራዊና የልማት ስራዎች አከናውነናል። ኢትዮጵያውያን ወገኖቻችንን የትምህርት ዕድል እንዲያገኙ በማሰብ በገጠርና በከተማ በተቋቋሙት ትምህርት ቤቶች አማካይነት ብዙ ወገኖቻችን ተምረዋል። ሀገራቸውንና ሌሎች ሀገሮችንም በማገልገል ላይ ይገኛሉ። እንዲሁም ህዝባችን የህክምና አገልግሎት በቅርብ እንዲያገኝ ለማድረግ ከአነስተኛ ክሊኒክ ጀምሮ ከፍተኛ ሆስፒታሎችን በማቋቋም የሚደነቅ የህክምና አገልግሎት አበርክተናል። በአጠቃላይ በትምህርት፣ በጤና፣ በህፃናትና ወጣቶች አስተዳደግ፣ በገጠርና በከተማ ሁለገብ የልማት ፕሮጀክቶችና በመሳሰሉት ተቋማት በኩል ያበረከትነው አስተዋጽኦ እጅግ የሚያስመሰግን የሚያኮራም ነው። ይህ ሁሉ በጎ ተግባር እየታወቀ በእምነታችን ምክንያት የሚደረገው ተጽዕኖ በመቀጠሉ በሀገራችን ህገ መንግስት መሰረት የእምነትና የአምልኮ ነጻነታችን እንዲከበር ከመጠየቅ አልተቆጠብንም። እነሆ ዛሬ ጊዜው ደርሶ በአዋጅ ህጋዊ ሰውነት እናገኝ ዘንድ የተከበረው ምክር ቤታችን በመወሰኑ የተሰማን ደስታ እጥፍ ድርብ ሆኗል። የዘመናት ጥያቄያችን በሀገራችን ህገ መንግስት መሰረት አዎንታዊ ምላሽ እንዲያገኝ ያደረገውን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ከልብ እናመሰግናለን። ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና በተለያየ ደረጃ ለረዱን ሁሉ ምስጋናችን የላቀ ነው። እግዚአብሔር አምላካችንም ይባርካቸው ዘንድ የዘወትር ጸሎታችን ነው። በሰላምና በጤና ጠብቆ ለዚህ ላደረሰን እግዚአብሔር አምላካችን ክብርና ምስጋና ይሁን። በሕገ መንግስቱ አንቀጽ 55 ቁጥር 1 መሰረት ለኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስልና አባላቱ ህጋዊ ሰውነት የተሰጠባት ሰኔ 4 ቀን 2012 ዓመተ ምህረት ለኛ ለወንጌላውያን አማኞች የተለየች ታሪካዊ ቀን ነች። ስለሆነም የወንጌላውያን አብያተ ክርስቲያናት አባላት ምእመናን በሙሉ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እንወዳለን። የተሰጠን ህጋዊ ሰውነት ከዚህ በፊት ከነበረው በበለጠ ተደራጅተንና ተጠናክረን መለኮታዊና ሀገራዊ ኃላፊነታችንን በብቃት ለመወጣት የሚያነሳሳ ሆኖ አግኝተነዋል። በዚህ አጋጣሚ መላውን የኢትዮጵያ ህዝብ በእኩልነት ለማገልገል የሚቻለንን ሁሉ ከማድረግ እንደማንቆጠብ ለማረጋገጥ እንፈልጋለን። ስለዚህ ለሀገራችን ሰላም፣ ለሀገራችን አንድነትና እድገት በትጋትና በቅንነት ለመስራት
ከምን ጊዜውም በበለጠ ሁኔታ ታጥቀን እንነሳ። ወጣቶች በስራ ማጣትና በሌሎች ምክንያት የማይሰደዱባት ኢትዮጵያ፣ ህፃናት በየመንገዱ ለልመና የማይወጡባት ኢትዮጵያ፣ ይልቁንም ኢትዮጵያውያን ሁሉ በእኩልነት የሚበለጽጉባት ሀገር እንድትሆን ቆርጠን በአንድነት እንነሳ። ጥላቻን በፍቅር፣ ማጣትን በማግኘት፣ መለያየትን በአንድነት ለመተካት ልብ ለልብ እንያዝ ዘንድ ጥሪያችንን ለመላው ህዝባችን ከአደራ ጋር እናስተላልፋለን። እንግዲህ ከላያችን ላይ የድህነት ቀንበርን ሰብረን ለመጣልና መጪው ትውልድ የሚኮራበት ታሪክ ለመስራት ቆርጥ ውሳኔያችን ሊሆን ይገባል። ይህ ከሆነ እንደ ተስፋ ቃሉ የጃችንን ስራ እግዚአብሔር አምላክ እንደሚባርክ እርግጠኞች ነን። በመጨረሻም ሁላችንም በእያለንበት ሰላማችንን እንጠብቅ፣ እድገታችንንም እውን ለማድረግ እንነሳ ዘንድ ጥሪያችንን በድጋሜ ለመላው ኢትዮጵያውያን ወገኖቻችን በአክብሮት በፍቅር እናስተላልፋለን። ሃሌሉያ! ለእግዚአብሔር አዲስ ቅኔ ተቀኙለት። ምስጋናው በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው፣ የጽዮን ልጆች በንጉሳቸው ሐሴት ያድርጉ። እግዚአብሔር ሀገራችንንና ሕዝባችንን አብዝቶ ይባርክ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ውዳሴ ይሁን።